ሶ በዚህ መልኩ እስከ 18 ፖይንት ምናምን ይሆናል። በዚህ እናወጣለን። አሁንም ድጋሚ ሽፍትን ተጭነን ኮፒ እዚህ ጋር ፔስት እንለዋለን። ከዚህ ወደዚህ ያለውን አንፈልግም። እቺን ኮፒ እዚህ ጋር ቫልዩስ ኦንሊ እዚህ ጋር ኮድ እዚህ ጋር ሜትር እናጠፋለን። ኮንትሮል ፕላስ ኤፍ መጫን እቺን ሴሌክት እንደዚህ እናደርግና ኤክስካቬሽን ላይ በዚህ መልኩ በጣም በቀላሉ የአንድን ፓይፕ ኮኦርዲኔት ማውጣት ይቻላል። ቀጥሎም እንደምናደርገው ይህንን ወደ ካድ ኤክስፖርት እናደርገዋለን። እሱን ለማድረግ ይህንን ሚኒማይዝ እናደርገውና እዚህ ጋር ኒው ዳታ ሾርትከት ኤክስካቬሽን ልበለው። ኦኬ ማኔጅ ከዛ በዚህ ጋር አፕዴት እናደርገዋለን። ማኔጅ ላይ ገብተን ቼክ እናደርጋለን። ኦኬ አውትፑት ኤክስፖርት ዴስቲኔሽኑ በታይፕ ሲ ነው ፈልገው ሰፊክስ ፈልገው በዚህ መልኩ ኤክስፖርት አደርገዋለሁ። ጨርሶልኛል። የኢንሌትና አውትሌቶችንም እንደዚሁ ኤክስፖርት እናደርጋለን። ወደ አውቶካድ 2007 ኤክስፖርት እናደርጋለን። ይህ ኢንሌት ነው። አሶሼት እናደርጋለን። ማኔጅ ዳታ ሾርትከት ኦኬ አውትፑት ኤክስፖርት እናደርጋለን። ይህም ጨርሶልኛል። ቀጥሎ የአውትሌቱን ኤክስፖርት እናደርጋለን። ሚኒማይዝ ራይት ክሊክ ክሬት ኒው አውትሌት ኦኬ አሶሺየት ኦኬ ማኔጅ ክሬት ሾርትከት ቼክ ኦኬ አውትፑት ኤክስፖርት ቱ 3D ድሮይንግ ወይም ጨርሷል። ቀጥሎ እንደምናደርገው ለፕሪንት አውት እናዘጋጀዋለን። ታይፕ ሲ ጋር ኢንሌቱን እንከፍተውና የኢንሌት እና የአውትሌቱን ኮድ አንድ ላይ ማድረግ ይቻላል። ስለዚህ አውትሌቱን እንከፍተዋለሁ። አውትሌት አውትሌት ሞዴል ኢንሌት ሞዴል እንከፍተዋለሁ። ይህንን ፖይንት እዚህ ጋር አንድ ላይ ማድረግ ይቻላል። ፔስቱ ኦሪጂናል ኮኦርዲኔት ኢንሌቱ እዚህ ጋር አለ፣ አውትሌት እዚህ ጋር አለ። ስለዚህ ይህንን በአንድ ፔጅ ማውጣት ይቻላል። ይህንን ወደዚህ አለው። ከዛ ውስጥ ያሉ አላስፈላጊ ድሮይንጎችን ማጥፋት ሴንተር ማድረግ አለው። ሴሌክት ሲሚላር ሴሌክት ሲሚላር ሴሌክት ሲሚላር አስፈላጊ ድሮይንጎች ዘድ ኢንተር ኢንተር ታዩት ሚኒ ፓይፕ ብቻ ነው የቀረው። ስለዚህ ሌአውት ላይ መጣና
ሴቭ ብለዋለው። ቀጥሎ ለዚህ ድሮይንግ ኢንተር። ስለዚህ ለዚህ ድሮይንግ ቀጥሎ ታይትል ቦክስ ማስገባው ስለማድረግ እዚህ ጋር ኢንሰርት ላይ መጣለው። ዲw ሪፈራንስ እዚህ ጋር ታይትል ቦክስ አለኝ። ደግሞ እዚህ ዊንዶው ውስጥ ታይትል ቦክስ ኦፕን። ኦኬ ላይ የሆነ ቦታ ክሊክ አድርግና ዘድ ኢንተር ኢ ኢንተር ዙም ኤክስቴንት ማለት ነው። ዴፍ ፖይንት ካለ እቺ ሙቭ አደርጋታለሁ ከውስጥ ይዝና ወደዚህ አመጣዋለሁ። select scale sc ኢንተር እዚህ ጋር ከዛ አር ኢንተር ሪፈራንስ እንደገና ይዘው ክሊክ አድርግና እዚህ ጋር የነበረውን እዚህ ጋር እንጣልኛለሁ ወደ ውስጥ ነው። ቀጥሎ ይሄንን ዘድ ኢንተር ኢንተር እዚህ ጋር ዙም ዊንዶው ይላል እሱን ሴሌክት አድርግና ፓይፕ ያለችበትን ፓርት ብቻ እንደዚህ ሴሌክት አድርጌ በደንብ ቪዚብል እንዲሆን እንዲታይ አደርገዋለሁ። በዚህ መልኩ ወደ ውስጥ በደንብ እዚህ ጋር ኮዶቹ በደንብ እንዲታዩ ካደረኩኝ በኋላ በዚህ እመጣለሁ። ሌት ማሽነሪ ኮፒ ሌቱ እዚህ ጋር ያለው ስለዚህ ፔስት ነው። አካባቢ ላይ እዛው ሪፈር ያደረጉት ሌሎቹ ሳይት ላይ ሲያስቀምጡት እንዳይቸገሩ ስኬል ዲስ ሪፈራንስ አር ኢንተር እንደዚህ ካንሰለው ያለኝን ቦታ ተጠቀሙ ላይ ተሳብ እዚህ ጋር የምታዩት ፖይንቶች እዚህ ጋር አሉ። አኮርዲንግሊ ሪፈር ያደርጉታል ማለት ነው። ለአውትሌቱ ደግሞ እዚህ ጋር ኮፒ ፔስት ስኬል ዳውን አድርገዋለሁ። ይሄን አር ኢንተር እና እዚህ ጋር የነበረውን እዚህ ጋር ሙቭ አደርገዋለሁ። ትንሽዬውን ስፔስ ለመጠቀም ስለዚህ ሰፋ አደርገዋለሁ። በዚህ መልኩ የማሽነሪ ሌአውቱን አዘጋጀውኝ እስከ ለፕሪንት አውት ሬዲ ነው ማለት ነው። ይሄን ዘጋዋለሁ። የኤክስካቬሽን ሌአውቱን እንታርገን ለፕሪንት አውት እንደምናዘጋጅ ነው ማሳያችሁ። እሱን ለማድረግ አውትሌቱን ሴሌክት አደርገውና ከፍተዋለሁ። ውስጥ ያሉትን ፋይሎች ድጋሚ ኤዲት ላለማድረግ ይሄንን ሴቭ አስ ስለዋለሁ። ከዛ ኤክስካቬሽን ሴቭ ለዋለሁ። የስ ከዛ ይመጣና ይሄንን አጠፋለሁ። ውስጥ ደግሞ ገብቼ ፖይንት ኮዶቹን አጠፋለሁ። ኤክስካቬሽን ስላልሆኑ ማለት ነው። ግን ኦፕን ኤክስካቬሽን ሞዴል ነው ከፍታለሁ። እዚህ ጋር ኤክስካቬሽን ፖይንት እነዚህን ጨምሮ አንድ ላይ ኮፒ ይመጣና ፔስት ቱ ኦሪጂናል ኮኦርዲኔት ኤክስካቬሽኑ ይሄ ይሆናል ማለት ነው። እዚህ ጋር መጣና ፖይንቶቹ እንደምታዩት በደንብ ይታያሉ። ሴቭ ብለዋለሁ። ለዚህ መጥቼ ቶታሊ 18 ነው። 18 ለሁለት 9 ነው። ስለዚህ ኮፒ ግማሹን በአንድ በኩል ግማሹን በአንድ በኩል አደርገዋለሁ። ያ ፔስት አለው። ኦኬ እና ቀጥሎም ደግሞ ኛውን ፓርት ሃይድ አደረገውና የቀረውን ኮፒ እዚህ ያለችኝ ስፔስ ለመጠቀም እዚህ ጋር ለጥፈዋለሁ። ሙቭ ወደ ውስጥ
ነው ስፔስ እንደምጠቀም እንደዚህ ዝቅ አድርገዋለሁ። በዚህ መልኩ ኤክስካቬሽን ሌአውትንም በቀላሉ ማዘጋጀት እንችላለን። ፕሪቪየስሊ ለታይፕ ኤ እንድወል ካዘጋጀሁት ይልቅ ይሄ ሞር ኢዚ ነው። ሲቪል ስሪዲ ለመታገዝ በቀላሉ እንደዚህ ኤክስካቬሽን ኮኦርዲኔቶችን በቀላሉ ማውጣት ይቻላል። የማስነሪ፣ የኤክስካቬሽን፣ የፓይፕ ሌአውት ኤቭሪቲንግ በቀላሉ ማውጣት ይቻላል። ዛሬ ላሳያችሁ የፈለግኩት ይህንን ነው። ታይፕ ሲ እንድሆን ይሄ የምታዩት ታይፕ ማለት ነው። በዚህ መልኩ ነው የሚዘጋጀው። እኔ በተናገርኩት እናንተ በሰማችሁት የሚጠቀም ያድርገን። ማሰላም